ሰላም ጤና ይስጥልኝ ወደ ፕሮግራም ተከታታዮች እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬም ደግሞ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። እንደዚህ ጋር እንደምታዩት በጣም ቆንጆ የአበባ ጎመን አሰራርን ይዤላችሁ መጥቻለሁ። ተወዱታላችሁ ብዬ አምናለሁ። አብራችሁኝ ሁኑ። እዚህ ጋር እንደምታዩት ኦሬዲ እኔ ሽንኩርቴን ከትፍ ያለሁኝ 2 ትንንሽ ሽንኩርቴን የተጠቀምኩትኝ 3 ቲማቲም አለኝ፣ ቁንዶ በርበሬና ጨው አለኝ። እዛ ጋር የተፈጨ ነጭ ሽንኩርትና ዝንጅብል አለኝ። ከዛ በኋላ ደግሞ እርድ አለኝ፣ ኪዩመን አለኝ፣ ፓፕሪካ። ከዛን እዚህ ጋር የህንዶች ገራም ማርሳላ የሚባል የነሱ የቅመም አይነት ነው፣ እሱ አለኝ። ከዛ በኋላ ፌናል ሴድ እሱንም ጨምርበታለሁኝ። ከዛን እዚህ ጋር የአበባ ጎመናችን አለ። እሱን በትንንጡ ከትፌ እንደምታዩት ውሃ ውስጥ ዘፍዝፌዋለሁ ይሄን ከመስራቴ በፊት። እሱን ለምንድን ነው ያደረኩትኝ? ብዙ ጊዜ የአበባ ጎመን ሲሰራ በጣም ዘይት የመምጠጥ ባህሪ ያለውና በውሃ ውስጥ ስንዘፈዝፈው ያንን ዘይቱን ብዙ እንዳይመጣ ያደርግልናል። ግን ስትዘፈዝፉት ከ15 ደቂቃ በላይ አታድርጉት። 10 ደቂቃ በቂ ነው። ከዛ በላይ ካረጋችሁበት ሳጊ ይሆንብናል ስንሰራው ማለት ነው። ስለዚህ ያንን አድርጉ። እዚህ ጋር ኮሊፍላወር በጣም ብዙ ጥቅሞችን ይሰጣል። ከሱ ከሚሰጣቸው ጥቅሞች በጣም በጥቂቱን እኔ ከማውቀው እዚህ ጋር ጽፌላችኋለሁ። እንደምታዩት በጣም ቆንጆ ነው። ላይክ ድንችን ወይም ደግሞ ሩዝን ተክቶ መግባት የሚችል ሎ ኢን ካርብ የሆነ አትክልት ነው። ቆንጆ ነው ለጤንነታችንም። ከእንደገና ደግሞ እንደሚባለው የውፍረት መቀነስ ለሱ በጣም ቆንጆ ነው፣ ይረዳናል። ለዛ መጠቀም እንችላለን። አሁን ይሄንን ቆንጆ አድርጌ ከዘይቱ ጋር ትንሽ አበስለውና ከዛ በኋላ ይሄ ትንሽ እሳት ገባ ሲልበት ተመልሰን እንገናኝ። እሺ እንግዲህ አሁን እዚህ ጋር እንደምታዩት 1 ሻይ ማንኪያ እርድ አድርጌበታለሁ። ቅመሙን አሁን እንጨምርበታለን። ከዛ በኋላ ያንን ግራም ማሳላ የሚባለውንም እሱንም እንደ 1 ማንኪያ የምትሆን 1 ሻይ ማንኪያ የምትሆን አደርግበታለሁኝ። ከዛ በኋላ ደግሞ ፓፕሪካውንም አደርግበታለሁ። ሁሉንም እንደዛ አድርገን እንጨምራለን። ቅድም ያሳየኋችሁን ቅመሞች ማለት ነው። ያው ቅመሞቹ የራሳችን ሁሌ እንደምለው የራሳችን ፕሬፈረንስ ስለሆነ እኛ የምንመርጠውንም ማድረግ እንችላለን። እናንተ የተመቻችሁትንም ማድረግ ትችላላችሁ። እኔ ይሄ የምሰራውን የኔን ስታይል ነው የማሳያችሁ። ከዛ በኋላ ድስቴን እንደምታዩት ትንሽ እሳቱን በዛ አድርጌበታለሁ። ምክንያቱም ውሃ እንዲያወጣብኝ አልፈልግም፣ ጥብስ እንዲል ነው የምፈልገው። ለዛ ነው እሳቴን ያበዛሁበት። የምጠቀመው ድስት ደግሞ ነን ስቲክ ያልሆነ ስለሆነ ምናልባት ብዙም ዘይት ስለሌለው አያችሁት የያዘ ሊመስላችሁ ይችላል። ምክንያቱም እንዳለ ቅመሙ ሄዶ ከስር ስለሚጣበቅ ማለት ነው። ብዙ ዘይትም ስለሌለው ግን አይዝም፣ የተቃጠለ ምናምን አይሆነውም። በጣም ቆንጆ ቴስት ነው የሚሰጠው። በኋላ ላይ ስሰራ ድስቱንም አልቀይረው፣ ይህንኑ ድስት ነው መልሼ እንትን የምለው። ምክንያቱም ይህንን ከጠበስን በኋላ እናውጠዋለን። እሺ እንግዲህ ተመልካቾቼ እንደምታዩት አሁን ቆንጆ ሆኖ ተጠብሶልኛል። ይህንን ነበር ያልኳቸው። አሁን ይሄ ከስር የያዘው የቅመሞቹ ናቸው እንጂ ምንም የሚያር ነገር የለውም። ቅመሙ ሄዶ ነንስቲክ ስላልሆነ የምጠቀመው ድስት ለዛ ነው። እናንተ ነንስቲክ የሆነ ድስት ካላችሁ እሱ መጠቀም ትችላላችሁ። እኔ አሁን እንደዚህ ጥብስ ስለተደረገልኝ ምንድነው ማድረገው አውጣዋለሁኝ። የአበባ ጎመኑን አውጣውና ከዛ በኋላ ሽንኩርቴንና ቲማቲሜን ማቁላላት ጀምራለሁ ማለት ነው። በዚህ አጋጣሚ ወደዚህ ቻናል ስትመጡ የመጀመሪያችሁ ከሆነ ሰብስክራይብ በማድረግ የቤተሰብ አባል እንድትሆኑ ጋብዛችኋለሁ። የደውል ምልክቷን መጫን አትርሱ፣ አዳዲስ ቪዲዮዎች ስሰራ እንዲደርሳችሁ። እንዲሁም ደግሞ ኮሜንታችሁን አስቀምጡልኝ። አስተያየትን መስማት ማንበብ በጣም ነው የምወደው። ለነባር ቤተሰቦቼ ደግሞ በጣም ነው ማመሰግናችሁ ስለምታሳዩኝ ፍቅር፣ ስለ ሁሉ ነገር በጣም ነው ማመሰግናችሁ። ቪዲዮን በማየት ላይክ፣ ሼር በማድረግ አስተያየታችሁን ለምትሰጡኝ በሙሉ በጣም ነው ማመሰግነው። እግዚአብሔር ያክብርልኝ። አሁንም ደግሞ ድጋፋችሁ አይለኝ እላለሁኝ። አሁን እንደምታዩት ትንሽዬ ዘይት አረግበታለሁ። ድስቱን አልቀይረው፣ ምክንያቱም ይሄ ከስር ያለ በጣም ብዙ ፍሌቨር አለው። ያንን ፍሌቨር እንትን ማለት ስለማልፈልግ ድስቱን ሳልቀይር በዛው ነው የምሰራው ማለት ነው። ሽንኩርት፣ ቀረፋ፣ ሂልና ቁርንፉድ ነው ቀረፋ አይታችሁታል። እሱን እጨምርበታለሁ 2 ከዛ በኋላ የፌናል ሲዱን እጨምርበታለሁ። ይሄንን አድርገን ጨምረን ከዛ በኋላ የሚቀጥለው ምንድነው ማደርገው የተፈጨውን ነጭ ሽንኩርትና
ዝንጅብል ነው የማረግበት። ይሄንን ነጭ ሽንኩርትና ዝንጅብል ሳረግበት በጣም ላይክ ኦሬዲ የጋለ ስለሆነ እንትኑ ምንድነው የሚባለው ድስቴ በጣም የጋለ ስለሆነ እሱን ስጨምርበት ይሄ ፌናል ሲድ የሚባለው ነገር ፓፕ ያደርጋል። እንደዚህ ሲወጡ እንዴት ብዬ ልንገራችሁ፣ እንደ መፈንዳት አይነት ነገር ይሆናል። ሲፈነዳ ያላቸውን ቴስት ሪሊስ የሚያደርጉት እንደዛ ነው ማለት ነው። ከዛ እንደዛ ሲሆን ቆንጆ ነው። እሱ መሆን አለበት። they have to pop ማድረግ አለባቸው እና እንደምታዩት በጣም የጋለ ነው እንትኔ ድስቴ። it's on purpose በሪዝን ያደረኩትኝ በጣም ደስ የሚል ቃናን ይሰጠዋል እንደዚህ ሲሆን ማለት ነው። so እሱን እንደዚህ ትንሽ አማስለውና ሽንኩርቱን እጨምርበታለሁኝ። ከዛ በኋላ ከሽንኩርቴ በኋላ ቲማቲሜን አደርግበታለሁኝ። በጣም ነው የምትወዱት ይሄንን የኮሊፍላወር ወይም ደግሞ የአበባ ጎመን ምግብ አሰራርን በጣም ፍሌቨሩ ልነግራችሁ አልችልም። በጣም ነው ደስ የሚለው። በዛ ላይ ሲበላ ላይክ ቀለል ብሎ የሚበላ ምግብ ነው። በጣም ነው ቀለል የሚለው። በዛ ላይ በጣም ላይክ ደስ የሚል በቃ አትክልት እንደ ስጋ አይነት ነው ጣዕም ራሱ ያለው ማለት ነው። በጣም ነው የምወደው። እናንተም ትወዱታላችሁ። አይ ሆፕ ትሰሩታላችሁ ብዬ እገምታለሁ፣ አምናለሁኝ። ስሩት ከሰራችሁ ለሚ ነው። ከዛ በኋላ አሁን ቲማቲሙን አደርግበትና አብሬ አቁላላዋለሁኝ። እሺ ተመልካቾቼ አሁን እዚህ ጋር ቲማቲሙን አደርግበታለሁኝ። ሽታውን ልነግራችሁ አልችልም። በስማም በጣም ደስ የሚል ሽታ ነው ያለው። በጣም ቲማቲሙን ካደረኩበት በኋላ ቲማቲሙን ደግሞ ቆንጆ ቁሌቱን ቆንጆ ቴስት እንዲኖረው ቅድም የጨመርኳቸውን ቅመሞች በጣም በትንሽ በትንሹ ደግሞ እዚህኛው ላይ የምጨምርበታለሁ። ያያችሁ አይደል? በጣም ላይክ ፒንች ላይክ ትንሽ ነው የምጨምርበት፣ ብዙ አይደለም። እሱንም አደርግበታለሁኝ። ከዛ በኋላ እሱን ደግሞ ትንሽ አቁላላውና ጠብሰውና ከቲማቲሙ ጋር ከዛ በኋላ ተመልሰን እንገናኛለን። ይሄንን ከፈለጋችሁ ጀስት አሁን የሚሰራውን ያው እንጀራም ከፈለጋችሁ በእንጀራ መብላት ትችላላችሁ። ዋይኖት በእንጀራ መብላት ይችላል። ከፈለጋችሁ በሩዝ መብላት ትችላላችሁ፣ ወይም ደግሞ እንዲሁ ራሱን በቻለ ደግሞ መመገብም ትችላል። እሺ ተመልካቾቼ እንደምታዩት ቁሌቱ በጣም ነው ደስ የሚለው። ማይ ጋድ በጣም ቆንጆ ሆኖ ተቁላልቶልኛል። አሁን ምንድነው የማደርገው? ቅድም የሰራሁትን የጠበስኩትን የአበባ ጎመን አምጥጬ እጨምርበታለሁኝ። አሁን የአበባ ጎመኑን ቅድም ስለጠበስ ነው ብዙም በቃ ከዚህ በኋላ የሚቆይ ነገር የለውም ማለት ነው። ኦሬዲ ቁሌቱም ተቁላልቷል። እሱም ደግሞ ቆንጆ ሆኖ ተጠብሶልኛል መጀመሪያ ላይ። አሁን ምንድነው የማደርገው? ትንሽ ከዚህ ጋር ደግሞ እንዲዋሃድና ጣዕሙ ቆንጆ እንዲሆን ትንጥዬ የፈላ ውሃ አለኝ አጠገቤ። የፈላ ውሃ አደርግበታለሁኝ። ከዛ በኋላ እሱን እሳቴን ቀንስና ከዛ ለትንሽ ጊዜ አበስለዋለሁኝ። በጣም ፍርክሽክሽ እንዳይልብኝ ስለፈለኩኝ ነው የፈላ ውሃም የተጠቀምኩትኝ። ሁለተኛ ደግሞ እንደዚህ አይነት ነገር ምግብ ስንሰራ እንደዚህ በጣም የተቁላላ ያለ ነገር ላይ ምንድነው የሚባለው ያልፈላው ቀዝቃዛ ውሃ ከጨመርንበት ግንትር ያደርግብናል ምግባችንን። ከዛን ይሄንን አሁን እሳቴን ቀንሼ ትንሽ አበስለዋለሁኝ። እሺ እንግዲህ ተመልካቾቼ አሁን እዚህ ጋር ምን አለኝ? ቃሪያ አለኝ። ግማሽ ቃሪያ ፍሬውን አውጥቼ እንደዚህ በትንንጥ ቆርጬ አደርግበታለሁኝ። ምግቤን ከመጨረሻ በፊት ከላይ ጨምርበታለሁኝ። ሌላ የተጠቀምኩት ነገር ምንድነው? እዚህ ጋር የፐርሲሊ ቅጠል አለኝ። እሱንም አደርግበታለሁኝ። በጣም ቆንጆ ፍሬሽ የሆነ ጣዕምን ይሰጠዋል። ከዛ ከአበባ ጎመኑ ጋር ተዋህዶ ዋው በጣም ደስ የሚል ጣዕም ነው የሚሰጠው። በጣም ስለዚህ እባካችሁ እናንተ ሞክሩት ይሄንን በማስገባት እላችኋለሁኝ። እዚህ ጋር እንደምታዩት የሚገርም ሆኖ ነው የበሰለልኝ። እንደምታዩት አትክልቱም ኮሊፍላወሩም እንትን አላለም፣ ሙሽሽ አላለምና አልፈራረሰም። እንደዚህም እንዲሆን ነው የፈለኩት። ከዛ አሁን ምንድነው የማደርገው? ከላይ ያለ አምጥቼ የከተፍኩትን አደርግበታለሁ። ከለሩ በጣም ነው የሚያምረው፣ ጣዕሙ በጣም የሚገርም ነው። ከዛ በኋላ እሳቴን አጠፋለሁ። ጨርሻለሁ ማለት ነው። እሺ እንግዲህ ተመልካቾቼ አሁን ምግቤ ይሄንን ሆኖ ቆንጆ ሆኖ ተሰርቶ እዚህ ጋር ደርሷል። እኔ ዛሬ የምመገበው በባስመቲ ራይስ ነው። እዚህ ጋር ሰርቻለሁ ኦልሬዲ። እንደምታዩት ከለሩ በጣም ነው የሚያምረው። እናንተ እንዳልኳችሁ ባዶንም አለ ሩዝ መመገብ ትችላላችሁ፣ በሩዝ ወይ በእንጀራ መመገብ ትችላላችሁ። እንደፈለጋችሁ ታድርጉ። ዛሬ እኔ በዚህ ነው የተመገብኩትኝ። እንደምታዩት ከከለሩ ጀምሮ በጣም ነው የሚያምረው። በጣም ሽታው የቤት ሽታ ልነግራችሁ አልችልም። አሁን ደግሞ እንዴት እንደሆነ ቀምሼ እነግራችኋለሁ። እስቲ ደግሞ አሁን ቀምሼ ያለውን ጣዕም ልንገራችሁ።
እስካሁን ድረስ አብራችሁኝ ስለነበራችሁ በጣም ነው ማመሰግናችሁ። ከኔ ጋር ሆናችሁ ቪዲዮን እስከ መጨረሻ ለምታዩ ተመልካቾቼ በጣም ነው ማመሰግነው። ለምትሰጡኝ ማበረታታት፣ ለምትሰጡኝ ኮሜንት፣ ላይክ፣ ሁሉ ነገር ባካችሁ ላይክ ማድረግን አትርሱ። ያው የዩቲዩበር እንግዲህ ዋጋው ያ ነው። ሁላችንም ባለን ሰዓት ሰርተን ይሄንን ስናቀርብ የሚያይ ሰው ደግሞ ላይክ በማድረግ ያለውን አፕሪሺየት መግለጽ አለበትና አባካችሁ አትርሱ ላይክ ማድረግ ለኛ ስለሚጠቅመን ማለት ነው። ያለውን ጣዕም ልነግራችሁ አልችልም። በቃ ራሳችሁ ሰርታችሁ ሞክሩት ነው የምለው። ሰርታችሁ ሞክሩት፣ በጣም ነው የሚጣፍጠው፣ ትወዱታላችሁ። እስካሁን አብራችሁኝ ስለነበራችሁ በጣም ነው ማመሰግነው። ባላችሁበት ሰላማችሁ ይብዛ። እግዚአብሔር አምላክ አገራችንን ሰላም ያድርግልን። በሚቀጥለው ቪዲዮ እስክንገናኝ ድረስ ከወደዳችሁት ላይክ፣ ሼር፣ ኮሜንት ማድረግን አትርሱ። መልካም ጊዜ ይሆንላችሁ። ባይ ባይ። ቻው